ሰላም ጤና ይስጥልን ተመልካቾቻችን እንደምን ሰነበታችሁ ሳምንታዊው ፕራይም ትንታኔ ጀምሯል በዛሬው የፕራይም ትንታኔ ፕሮግራማችን ሁለት ርዕሰ ጉዳዮችን ይዘናል ቀዳሚው በተለይም የባህገራችን ሰሞኑን የተስተዋሉ የተለያዩ ያልተረጋገጡ መረጃዎች ላይ ያጠነጥናል ፌክ ኒውስ ወይም ደግሞ ያልተረጋገጡ መረጃዎች ነው ምናስቀድመው በመቀጠል ደግሞ በቀጠናው በተለይም በኢትዮጵያና ሱዳን መካከል ያለውን ጉዳይ እናስከትላለን እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ባክብሮት እንጋብዛችኋለን ከፕራይም ትንታኔ ጋር ዘላለም መሉና ነጻነት ጀማልነን አብራችሁን ቆዩ ዘላለም እንዴት ነው ሳምንቱ እንዴት አሳለፍክ ምን ይመስላል ሳምንቱ ያው እንደተለመደው ነው አሪፍ ነው እንግዲህ በዜና በኩል ደግሞ በየሰዓቱ በየቀኑ ዴቨሎፒንግ ስቶሪዎች አሉ አፕዴት የሚደረጉ ኢንፎርሜሽኖች አሉ ያው ዓለም በዚህ ሰዓት ታቀለሽ መቼም በየደቂቃው ቢባል ይሻላል የኢንፎርሜሽን ፍሰቱ ዓለም አቀፍ ካየ ነው በጣም የኢንፎርሜሽን ፍሰት አለ ዛሬም እንግዲህ አንዱ እሱ ነው አይደል ኢንፎርሜሽንን ተንተርሰን የፌክ ኒውስን ጉዳይ እናወራለን አዎ እንግዲህ በተለይ ከፌክ ኒውስ እንግሊዘኛው ወይም ወደ አማርኛው ስናመጣው ወይም ጥሬ ትርጉሙ ትክክለኛ ያልሆኑ ሐሰተኛ መረጃዎች ብለን እንጠራው እንችላለን እንግዲህ የፌክ ኒውስ ወይም ያልተረጋገጡ መረጃዎች መቼ ነው የጀመሩት ምንድነው ግባቸው እንዲሁም ደግሞ ምን ሊያስከትሉ ይችላሉ እንዴትስ ደግሞ ማህበረሰቡ ከነዚህ እነዚህ ሐሰተኛ መረጃዎች ከመያመጡ ከመያስከትሉት አሉታዊ ተጽኖች እንዴት መቆጠብ ይችላል የሚሉትን ነገሮች ለማንሳት እንወዳለን እንግዲህ በዚህ በተለይ በዚህ ሳምንት በሀገራችን በስፋት ሲሰራጩ የነበሩ መረጃዎች አሉ ያልተረጋገጡ ሐሰተኛ መረጃዎች ከዚህ ጋርም በተያያዘ የተለያዩ ተቋማት በዚህ ጉዳይ ላይ የሚሰሩ ማሳሰቢያዎችን ሲያስተላልፉ እንደነበረ በዚህ ሳምንት በስፋት የተነገረ ዜና ነው ወይም ያስተዋልነው ነው ከዚህ ጋር በተያያዘ ፌክ ኒውስ ወይም ሐሰተኛ መረጃ ወይም ያልተረጋገጠ መረጃ ምንድነው ከሚለው እንጀምር አሁን እንግዲህ በተለይ ደግሞ ወደ ሚዲያው ፕላትፎርም አምጥተ ነው ስንነጋገርበት ፌክ ኒውስ ያለውን ስፋት እንዳሳለን ከዛ በፊት ግን እንደ ሰውኛ ባህሪ ወይም እንደ ህይወት የተሳሳተ መረጃ ምናልባት ዓለም አብራ ስትፈጠርም የሰው ልጅ ኑሮ ጋር አብሮ የመጣ ነው ከመንደር መንደር ከቀበሌ ቀበሌ ከጎረቤት ጎረቤት ያለው የተሳሳተ መረጃ ፍሰት በመስተጋብራችን አብሮ የሚኖር ነው ግን የሚዲያው ላይ ደግሞ ተንተርሰን ስፋቱን ስናይ እንግዲህ የፕሪንት ሚዲያ ላይ ካየነው የየሎ ጆርናሊዝም ጽንሰ ሐሳብ አለ ይሄ ታብሎይድ ላይ ሰንሴሽናላይዝድ የማድረግ ጉዳዮችን አጋኖ ለትርፍ ቢዝነስ እና ፋይናንስን ተኮር አድርገው የሚሰሩ ጉዳዮች ነበሩ በዛ ዘመን በተለይ ደግሞ የፕሪንት ሚዲያውን የህትመት ውጤት መረጃን መረጃ በነበረበት ዘመን የሎ ጆርናሊዝም ይሄ ሰንሴሽናል ታይፕ ፎርማት ሆኖ በዚህ ሰዎችን ቀባብተሽ አግዝፈሽ አተልቀሽ የተሳሳተ ኢንፎርሜሽን ያለበትን ለውሰሽ ለማህበረሰቡ ማቅረብ የሚሉ ጽንሰ ሐሳቦችን ይወስደናል ይሄ ጆርናሊዝም ትምህርት ላይ በተለይ ደግሞ ከዛ በኋላ አሁን ላይ ያለው የመጣውን ጉዳይ እና ያለን መቼም በዚህ አዲሱ የሶሻል ሚዲያ ዘመን የማህበራዊ ትስስር የማህበራዊ ድረገጹ ዘመን ላይ ደግሞ በየሰዓቱ በየዕለቱና በየደቂቃው ማለት ይቻላል የተለያዩ ኢንፎርሜሽኖች ወደ አይናችን ጆሮአችን ይደርሳሉ እነዚህ ኢንፎርሜሽኖች ትክክል ናቸው ትክክል አይደለም የሚሉትን የህዝብ ወይም ደግሞ የተቀባዩ ሰው ውሳኔ ነው አንዳንዴ እንደገና ደግሞ ሰዎችን ካታጎራይዝ ማድረግ አለብሽ ይሄን ነገር ያ ሰው ይሄን ኢንፎርሜሽን ለመቀበል የትምህርት ደረጃው ሁኔታው ይወስናልና የኛ ማህበረሰብ ይሄ ሶሻል ሚዲያ ፕላትፎርም ከመምጣቱ በፊት የሐኪምን ተዛዝ በአግባቡ የሬዲዮ ላይ ሰምቶ ሐኪም ብሏል ብሎ የሚቀበል የነበረው የኢንፎርሜሽን አረዳድና ቅቡልነት ሬዲዮ ላይ ይሄ በተለይ ደግሞ ሜንስትሪሚንግ ላይ የነበረው ነገር ጥሩ ነበር
ወይ ማንዶሬ ሲመጣ ማን ያለው ማን ያለው ሬዲዮ ብሏል አይነት ነገር ይባል ነበር አይደል ተክለኝነቱ አው ከታ መጣው ማን ይነገረ ያ ነገር የተደጋገመበት ከሆነ እንግዲህ ሰውን ትፈርጃለሽ ወይ ውሸታም ነው ወይ ሐቀኛ ነው ወደሚለው ደረጃ ትሄዳለሽ ግን ባይማሩም እንኳን ማህበረሰባችን የ መረጃን ጉዳይ ካወቀበት ጊዜ ጀምሮ የሚቀበልበት መንገድ ትክክለኝነቱን የሚያረጋግጥበት የሬዲዮ የሜንስትሪም ይባሉ ነው ግን አሁን ደግሞ ወደዚህ ዘመን ስንመጣ ደግሞ እነዚ የፕላትፎርሙ ተቀያይሯል ሰዎች ተቋማቶች ብቻ አይደሉም ኮንፊርም ያልተረጋገጠ ተቋማት ያልተረጋገጠ የመረጃ ምንጭ መስሎ ሁኔታዎችም ምስልም ድምጽም ብዙ ነገሮች ተመሳስለው የሚለቀቁበት ሁኔታ አለ ፌክ ኒውስ ያልተረጋገጠ መረጃ ነው ግን ኢኮኖሚካሊ ማህበረሰቡን ፖለቲካል ፋይናንስ ብዙ ጉዳዮችን ባንዲ የሚነካካ ነው እንግዲህ ከዚህ አንፃር የቅርቡን የጠቅላይ ሚኒስትር አብይ አህመድን በሳቸው ላይ የተሰራውን ፌክ ኒውስ ማንሳት እንችላለን አው እንግዲህ ሰሞኑን በተለይ በጠቅላይ ሚኒስትር አብይ አህመድ ደህንነት ዙሪያ የተሰራጩ መረጃዎችን ተከትሎ የብሔራዊ መረጃ ደህንነት አገልግሎት የማህበራዊ ሚዲያ ተጠቃሚዎች ሐሰተኛ መረጃዎችን ከመሰራጨት እንዲቆጠቡ ሲያሳስብ ቆይቷል እንዲሁም ደግሞ የአስቸኳይ ጊዜ አዋጅ መረጃ አጣሪ አካልም እንዲሁ የተሳሳቱና ያልተረጋገጡ መረጃዎችን ወደ ማህበረሰቡ ከመሰራጨት እንዲቆጠቡ የተለያዩ መልእክቶችን ሲያስተላልፉ ነበር ቀደም እንዳነሳው ያው ቆየት ያለ ታሪክ ያለው ቢሆንም በዋናነት የራሱ የሆነ ግብ አለው አንደኛው ሙሉ ለሙሉ የተፈበረከ ዲስኢንፎርሜሽን የምንለው ማለት ነው የተፈበረከ ለማታለል ወይም ደግሞ ሆን ተብሎ ሰዎችን ለማደናገር የሚፈጠር መረጃ ነው ሌላኛው ደግሞ አንድ ነገር በተሳሳተ መንገድ መረዳት ወይም የተነገረውን ነገር ለምሳሌ ሰዎች ታሟል የሚለውን ወደ ሞት የሚያስጠጉ ወይ ደግሞ ወደቀኛ ሀገር አባባልም አለ ወደቀ ሲባል ተሰበረ የሚል አይነት ተረት አለና ያለውን ያገኙትን መረጃ በተሳሳተ መንገድ መረዳትንም ውስጡ ያካትታል እነዚህ ፌክ ኒውስ ሚስ ኢንፎርሜሽን ዲስኢንፎርሜሽን እንደዚህ አድርገው ይተነትኑታል ዞሮ ዞሮ ይሄ ነገር ምን ያስከትላል በማህበረሰብ ውስጥ ሲሰራጭ በተለይ አሁን የማህበራዊ ትስስር ሚዲያ በስፋት ጥቅም ላይ የዋለ በመሆኑ ሁሉም ሰው እጅ ብዙ መረጃ ቢፈልግም ባይፈልግም ይደርሰዋልና ምን ሊያስከትል ይችላል በተለይ የተሳሳቱ ወይም ያልተረጋገጡ መረጃዎች የሚለው ማህበራዊ ቀውስ ሊያስከትል ይችላል ለምሳሌ ሀገሪቱ ውስጥ ምንም አይነት ወይም ደግሞ ያልተረጋገጠ መረጃ ወስዶ ነገ እንደዚህ አይነት ችግር ሊፈጠር ነው ብሎ አንድ ሰው በማህበራዊ ሚዲያ ቢያሰራጭ ህብረተሰቡ ምን አይነት ቀውስ ውስጥ ሊገባ እንደሚችል መገመት አያዳግትም የስነ ልቦና ቀውስ ሊከተል ይችላል መጠራጠር በህዝብና በመንግስት መካከል መጠራጠር ሊፈጠር ይችላል እንዲሁም የሜንስትሪም ሚዲያ የሚባሉትን ታማኒነት ያጎድላል እነዚህ አሉታዊ ተጽዕኖች አሉ ሌሎችን በርካቶች ይኖር በርካታ የሚነሱ ጉዳዮች አሉ ከዚህ ጋር ተያይዞ ምንድነው ሌላኛው ለምንድነው ለምን ፍላጎት ነው ሰዎች ይሄንን ነገር የሚፈጥሩት ወይም የሚያሰራጩት ሆም ብለው ወይም አንድ ነገር በተሳሳተ መንገድ ወደ ህብረተሰቡም የሚያሰራጩት ለምንድነው ስንል የተለያዩ ፍላጎቶች እንዳሉ ይነሳል ለግል አላማ ተከታይን ለማፍራት ገንዘብ ለማግኘት ሊሆን ይችላል ለገቢ ምንጭነት የሚጠቀሙ አሉ እንግዲህ ከነዚህን መሰረት አድርገው በርካታ የሐሰተኛ መረጃዎች በተለያዩ መንገድ በድምጽ በፎቶ በተለያዩ መንገዶች ይሰራጫሉ እንግዲህ በተከታዮቻቸው ዘንድም ታማኒነት ለማግኘት የተፈበረኩ ፋብሪኬትድ የምንላቸው መረጃዎች ይሰራጫሉ ውስጡ ላይ ምናልባት ገብተ እርባና ያለው ነገር ላታገኝ ትችላለህ ግን ከላይ ርዕሱ በጣም ሰዎችን አትራክት እንዲያደርግ ተደርጎ ሊሰራ ይችላል ብዙ ጊዜ ዩቲዩብ ላይ ምን መለከታቸው ነገሮች ናቸው በጣም
ሰዎች ቀልባቸው ተስቦ ሲገቡ ምንም ላያገኙበት ይችላሉና የተለያዩ አላማዎች ቢኖራቸውም ግን ደግሞ ማህበረሰቡ እነዚህን መረጃዎች ለሰዎች ከማጋራት ላይክ ወይም ምንለው ማለት ነው ሼር ላይክ ከማድረግ በፊት መረጃው ምንጩ ከየት ነው ምንድነው አላማው የሚለው ነገር በደንብ መለየትና ማወቅ እንዳለበት ነው የተለያዩ በዚህ ዘርፍ የተሰማሩ ባለሙያዎች የሚመክሩት። እንግዲህ ከዚህ ጋር በተያያዘ መንግስትም መስራት ያለበት ነገር እንዳለ ይታመናል። ሚዲያውም በተለይ ሰዎች ለምንድነው ወደ ማህበራዊ ሚዲያ እምነታቸው ያዘነበለው ብለ ስታስብ ከሜንስትሪም ሚዲያ ማያገኙትን መረጃዎች አንዳንዴ ሊያገኙ ይችላሉ። ስለዚህ ሜንስትሪም ሚዲያዎች መስራት ያለባቸውን እኛን ጨምሮ መስራት ያለብንን ስራ እንዳልተወጣን የሚያነሱ አካላትም አሉ። እነሱ ነው እንግዲህ ፌክ ኒውስ ጋር አብሮ የሚያዘው የሚስ ኢንፎርሜሽን የዲስ ኢንፎርሜሽን ዴሊበሬትሊ አንዳንዴ ሆን ተብሎ ተቀነባብሮ ሰዎችን ለማሳሳት ለማፋጀት አላማ እና እቅድ ይዘሽ የሚሰራቸው ስራዎች አሉ። ከፌክ ኒውስ ጋር እና የሚስ ኢንፎርሜሽን ጋር ደግሞ ሌሎች ምሳሌዎች የጆርናሊዝም ትምህርት ቤት በነበረንበት ሰዓት የምናቃቸው ጉዳዮች አሉ። እንደውም እንደምሳሌ ቀበና ወንዝ ላይ የተገኘ አንድ ጣት መገናኛ ላይ እጅ ተባለ። አዳማ ሲደርስ ደግሞ ሪሳ ተባለ። ግን ቀበና ላይ የተገኘው ወንዝ ስር የተገኘው የጥጡ ጫፍ ነው። ስለዚህ ጣት፣ እጅ፣ ሙሉ አስክሬን ወይም ሙሉ ሪሳ ተብሎ እንደዚህ አይነት ሚስ ኢንፎርሜሽኖች ሰውም በራሱ የኮሙኒኬሽን አንዱ ባህሪም ሊሆን ይችላል። እዚህ የተወራው ወሬ እዛ ሙሉ በሙሉ ላይ ደርስ ይችላል። ግን እነዚህ የሶሻል ሚዲያ ደግሞ ሆን ተብለው መረጃን አዛብተው አሳስተው ከገቢ ቅድም እንዳልሽው ከገቢ ማግኛ እንደገና ደግሞ አላማ ማስፈጸሚያ ብዙ ነገሮችን በፓኬጅ ይዘው የሚንቀሳቀሱበትና ጥቅም የሚያገኙበትን ሁኔታ መሻሽተው ነው መቼም ወደ ፌክ ኒውስ ጉዳይ ላይ የሚደርሱት። ለምሳሌ የጠቅላይ ሚኒስትርን አብይ አህመድ ለአንድ ሳምንት ከሚዲያ መራቃቸውን ተከትሎ የተመሪውን ወይም ደግሞ ኢትዮጵያዊውን ምን ያህል እንዳሳሰበው ያየንበት ሳምንት ነበር ይህ ሳምንት። ምክንያቱም በዚህ ሳምንት መሪ የለም አንድ ነገር ሆኗል የሚሉ ቤተሰባ ውስጥ እንኳን ያለን ድባብ ማየት እንችላለን አይደል? ከዚህ ውጭ ደግሞ ለሀገሪቱ መንግስት እንደ ጠላትነት ወይም ደግሞ እንደ ባላንጣነት ለሚቆጥሩ ኃይሎች የሳቸው አለመምጣት አይተወግደዋልም አይነት ነገር ያስባለም ሆኖ አይተነዋልና ይሄ እንግዲህ የፌክ ኒውስ በተለይ ደግሞ የሶሻል ሚዲያ ፕላትፎርም ምን ያህል የሜንስትሪሚንጉን የጎዳው እንደሆነ ተአማኒነት እንዳይኖረው ያደረገ እንደሆነ በጥቂት ግለሰቦች የወጡ ወሬዎች ምን ያህል አገርን እንደሚጎዳ አገርን እንደሚረብሽ አገርን እንደሚያሸብር ያየንበትም ሰዓት ነው። ከዛ ውጪ የዚህን የፌክ ኒውስን ጉዳይ በዓለም አቀፍ ደረጃ ለመከላከል የሚመጡ ብዙ አፕሮቾች አሉ ወይም ብዙ ሳይቶች አሉ። ይሄንን ነገር የፎቶውን ፌክ ፎቶዎችን ፎቶሾፕ ተሰርቶ የተቀነባበሩ ፎቶዎችን ለትክክለኝነታቸውን ለማረጋገጥ ሳይቶች አሉ። እንዲሁም ደግሞ ፌክ ቪዲዮዎችን መቼና የትኛው ቦታ ላይ እንደነበሩ ቀደምም እዚህ ከመግባታችን በፊት ያወራነው ነበረ። ለምሳሌ ኮንጎ ላይ የተከሰተን ታሪክ ከኢትዮጵያ ጋር ግንኙነቱን አጣምሮ ማምጣት በዛ አካባቢ ሰላምና ሰላም እንደሌለ ሁከት እንዳለ አገር እንዲተራመስ እንዲረበሽ የሚደረግበት ብዙ ነገሮች አሉ። እንግዲህ በኢትዮጵያ በዚህ ይሄንን በተመለከተ የራሷን አዋጅ አውጥታለች የፌክ ኒውስ አዋጅን። ይሄ ፌክ ኒውስ አዋጅ ደግሞ ከአንድ እስከ አምስት ዓመት የሚያሳስር የገንዘብ ቅጣት ያለበት እንዲሁም ደግሞ አሁን የመረጃና መረብ ደህንነት በቅርቡ በተከሰተው የፌክ ኒውስ አማካኝነት ማስጠንቀቂያም እየሰጠበት ጭምር ጊዜ ነበረ። ማስጠንቀቂያው ደግሞ በዚህ ጉዳይ ላይ የሚሰሩ ግለሰቦችና ተቋማት የሀገሪቱን አዋጅ በተከተለ መልኩ ከአንድ እስከ አምስት ዓመት ሊያስቀጣ እንደሚችል እንዲሁም ደግሞ ከፍተኛ የገንዘብ ቅጣትም እንዳለው የሰማንበት በትኩረትም እየሰሩበት ያለ መሆኑን የተረዳንበት ሳምንት ነበር። አዎ እንግዲህ በተለይ ከዚህ ያልተረጋገጡ መረጃዎች ስርጭት ጋር በተያያዘ ሊያደርስ የሚችለውን ጉዳት ለመከላከል የተለያዩ ስራዎች እየተሰሩ እንደነበረ አንስተናል።
በተለይ ልክ የኮሮና ቫይረስ እንደተከሰተ አካባቢ ቪኦኤ የሰራውን ዘገባ መለስ ብለን ስናይ እኛም ሰርተናል። የተለያዩ ሚዲያዎች በዚህ ላይ ነጭ ሽንኩርት፣ ሎሚ፣ ማር ያድናል መድኃኒት ነው ተብሎ ያው ህብረተሰቡ ምን ያህል ወደ ተለያዩ የራሱን እርብጃ ወደ መውሰድ የገባበትን ጊዜ እናስተውላለን። በዚያው መጠን ደግሞ እነዚህ የተጠቀሱት ነገሮች ዋጋቸው የናረበት ጊዜ እንደነበርም እናስታውሳልና የሰሞኑም እንደዚያው። ከዚህ ባለፈ እንግዲህ በትግራይ ክልል የህግ ማስከበር እርምጃ በተወሰደበት ጊዜ የተለያዩ ደግሞ የተሳሳቱ ምስሎችን ከሌላ ቦታ አምጥቶ የተጠቀሙበት ለምሳሌ ጠቅላይ ሚኒስትሩ በህግ ማስከበር ዘመቻው ተሳታፊ እንደነበሩ የሚያሳይ ከሌላ ቦታ የተወሰደ ፎቶ የተጠቀሙበትን ቢቢሲ በዚህ ላይ ሰፋ ያለ የፋክት ቼኪንግ በሚል ዝርዝር ነገር ምስሎቹ ከየት እንደተወሰዱ ጭምር ምንጫቸውን ያሳየበት ነበረ። እንግዲህ የኛም ሀገር ባለፈው አመት በህዝብ ተወካዮች ምክር ቤት የጥላቻ ንግግርና ሐሰተኛ መረጃዎች ስርጭትን ለመከላከልና ለመቆጣጠር አዋጅ ወጥቶ በጸድቋል በምክር ቤቱ። ግን በዚህ ላይ ተግባራዊነቱ ላይ ጥያቄ የሚያነሱ በርካቶች ናቸው። እንግዲህ ያልተረጋገጡ መረጃዎች ጉዳታቸው ያመዝናል። እነዚህን ለመከላከል ደግሞ የወጡ መረጃዎች በትክክል ስራ ላይ መዋል አለባቸው ይላሉ። ቅድም ያነሳናቸው ጉዳዮች አሉ በዝርዝር ጉዳታቸውን እንዲሁም ደግሞ ግባቸው ከታወቀ እነዚህን መከላከል እንደሚያስፈልግ የሚጠቅሱ አሉ። ለዚህ ማህበራዊ ሚዲያ ስንጠቀም መረጃዎችን ከማጋራት በፊት መጠንቀቅ፣ በኃላፊነት ስሜት ማየት እንደሚያስፈልግ ይጠቅሳሉ። የብሔራዊ መረጃና ደህንነት አገልግሎት ሐሰተኛ መረጃዎችን በማሰራጨት ህዝቡን ለሚያደናግሩ ቅድም አንስተነዋል የአስቸኳይ ጊዜ አዋጅ መረጃ ማጣሪያም እንዲሁ በተደጋጋሚ የሚወጡ መረጃዎች ላይ ምላሽ ሲሰጥ ነበረ። እንግዲህ ወደ አንቀጾቹ ብናልፍ ለምሳሌ የጥላቻ ንግግርና ሐሰተኛ መረጃ ስርጭት ለመቆጣጠር የወጣው ባለፈው አመት ነው የጸደቀው ቅድም አንስተናል። ምንድነው የሚለው? ማንኛውም ሰው የጥላቻ ንግግርን በአደባባይ በስብሰባዎች፣ በብሮድካስት፣ በህትመት፣ በማህበራዊ ሚዲያዎች፣ በጽሁፍ፣ በምስል፣ በቪዲዮ፣ በድምጽ ማሰራጨት የተከለከለ መሆኑን ይህንን እንግዲህ መረጃ ደግሞ አሰራጭቶ የተገኘ ሰው ምን ይሆናል የሚለውን የሐሰተኛ መረጃን በእነዚህ ተጠቅሞ ያስተላለፈ ተጠያቂ እንደሚሆን አዋጁ አስቀምጧል። በአዋጁ አንቀጽ 4 ምን ይላል? በዚህ አዋጅ የተከለከለውን የጥላቻ ንግግር ያደረገ እንደሆነ እስከ 2 ዓመት እና ወይም ደግሞ 100 ሺህ ብር መቀጮ። አንቀጽ 7 ንዑስ 2 ደግሞ በጥላቻ ንግግር ምክንያት በግለሰብ ወይም በቡድኑ ላይ ጉዳት የደረሰ እንደሆነ ከ1 ዓመት እስከ 5 ዓመት እስራት። አንቀጽ 7 ንዑስ 4 ደግሞ የጥላቻ ንግግር ወንጀሉ የተፈጸመው ከ5000 በላይ ተከታይ ያለው ከሆነ ወይም በብሮድካስት አገልግሎት ከሆነ ወይም በየጊዜው በሚወጣ የህትመት ውጤት ከሆነ ቅጣቱ እስከ 3 ዓመት የሚደርስ ቀላል እስራትና እስከ ብር 100 ሺህ የበለጠ ይሆናል ይላል። እንግዲህ እነዚህ የወጣ አዋጅ ላይ የተለያዩ የመገናኛ ብዙሃን መገናኛ የሰሯቸውን ያወጧቸውን ዘገባዎች ስንመለከት የህግ ባለሙያዎች በብዛት በዛ ላይ ሪአክት አድርገዋል ወይም ምላሽ ሀሳብ ሰጥተዋል። ምንድን ነው የሚሉት? አዋጁ በትክክል አልተተገበረም። ስለዚህ በርካታ ቀደም ሲልም ህዝብን ከህዝብ ብሔርን ሃይማኖትን ወረቀት ላይ የተቀመጠ ሀሳብ ሆኗል መውረድ አለበት ነው ችግር ሲፈጥሩ የነበሩ አካላት ላይ ይሄ አዋጅ አልተተገበረም። ስለዚህ አዋጁ መውጣቱ ብቻ በቂ እንዳልሆነና ወደ ተግባራዊነት መምጣት እንዳለበት እንግዲህ በእኛ ሀገር ብቻ ሳይሆን በሌሎች ሀገራትም እነዚህ ሐሰተኛ መረጃዎች ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ፣ የስነ ልቦና ቀውስ እንደሚያስከትሉ በመንግስትም ላይ በሀገርም ላይ ጉዳት እንደሚያደርሱ ይታመናልና ከዚህ አንጻር ይወጣዋጅ ሊሰራበት የሚገባል እንደገና ተግባራዊ ሊደረግ ይገባል። ድርጊቱን ፈጽሞ የተገኘ ሰው ምንም የማይደረግ ከሆነ ሌሎችም
በርካቶች ያንን መንገድ እየተከተሉ ይሄዳሉ ማለት ነው። እውነት ነው። እንግዲህ ከዚህ ጋር በተያያዘ የባለፈውን የአሜሪካ ምርጫን በተመለከተ ብዙ ጉዳይ መነሳት ይችላል። እንደው ከሀገራችን ወጥተን በአለም አቀፉ ስናየው ሀገራት በፌክ ኒውስ ከፍተኛ የሆነ የማህበራዊ የፋይናንሻል እና እንዲሁም ደግሞ የፖለቲካ ቀውስ እየገጠማቸው ነው። ይሄንን የቅርቡን የትራምፕን አስተዳደር ማየት እንችላለን። በምርጫ ዘመን የነበሩትን ይሄ ሚስኢንፎርሜሽን ዲስኢንፎርሜሽንን ከፌክ ኒውስ ጋር ተያይዞ የሚመጡ ጉዳዮችን ማንሳት እንችላለን። ትዊተር እና ፌስቡክ የፕሬዝዳንቱን አቋም ወይም ደግሞ ማህበረሰቡን ሊጎዳና ወደ ለየለት ብጥብጥ ሊያመጣ ይችላል በማለት የፕሬዝዳንቱን ንግግርና ምስሎች ያገደበትም ጉዳይ ከዚህ ከሚስኢንፎርሜሽን እና ዲስኢንፎርሜሽን ጋር በተያያዘ ነው። በተለይ ደግሞ ፕሬዝዳንቱ በግላቸው ተነስተው የአሜሪካ መንግስት ይሁንታ ባላገኙበት የሚለቋቸው መረጃዎች ከአስፈጻሚ አካላት ጋር ችግር እየመጣ ስለነበረ በተለይ ደግሞ ምርጫን ተያይዞ ድምጽ ተሰርቋል ለማለት ያስቻላቸው የድምጽ መስጫ ባሉት ወይም ኮሮጆ ሲሰረቅ አይቻለው ወይም ብሎ የተወሰደ ቪዲዮ መለቀቁ ነው። ያንን ቪዲዮ ደግሞ ብዙዎች አጋርተውታል እና ባትሪ መሆኑ ለሳቸውም ጭምር ያው እስከ መጨረሻው ድረስ እንደዛ አይነት በአሜሪካ ታሪክ ታይቶ በማይታወቅ ሁኔታ ቀውስ እንዲፈጠር ምክንያት ሆኗል ማለት ነው። እስከ መጨረሻው ድረስ የታገሉት ያ መረጃም አለ። በእርግጥ የራሳቸው ቀደም ሲል የነበረውም አቋም አለ። ብሸነፍ አልቀበለውም። ግን ድምጽ ተሰርቋል ያሉበት ምስል ምን ነበር መጨረሻ ላይ ሲያዝ? ትክክለኛ በዛ በመርጫው አካባቢ የድምጽ መስጫ ኮሮጆ አይደለም ሌላ ነገር ነው። ግን የድምጽ መስጫ ኮሮጆ ሲሰረቅ የሚያሳይ ተደርጎ ነው የተሰራጨው መረጃ። ከዚህና መሰል ጉዳዮች ጋር ተያይዞ እንግዲህ ፕሬዝዳንቱ የገጠማቸው የድምጻቸው የታቀበበት ሶሻል ሚዲያ ፕላትፎርም እንዳይጠቀሙ የተደረገበት ከዚሁ ጋር ተያይዞ ነው ያልተረጋገጡ መረጃዎችን በተለይ ደግሞ ለተከታያቸው ለመራጩ ማህበረሰብ የሚለቋቸው አሜሪካ ላይ ምን ያህል ቀውስ እንደሚመጣ ለማሳየትም ጭምር ነው። አሁን እነዚህ የሶሻል ሚዲያ ፕላትፎርሞች ፕሬዝዳንቱን የዘጉት አይደለ? ከዚህ አንጻር ቀውሱ ሰፊ መሆኑን የምናይበት ተመልካቾቻችንም ይሄንን ለማሳየት ያመጣ ነው። ትልቅ ቀውስ የተባባሰ ህዝብን መስተጋብር የህዝብን አኗኗር ሊቀይር የሚችል ትልቅ ሁከት ሊፈጠር የሚችል በመሆኑ እንግዲህ እንደ ሀገር ቀደም የተነሳው ሐሳብ አለ። አዋጆች ወጥተዋል። በዚህ የዛሬ አመት የሐሰተኛ የጥላቻ ወይም ደግሞ ሌሎች ተያያዥ ጉዳዮች ጋር ያ ነገር በአዋጆቹ ወደ ትግበራ ገብቷል እኮ ትግበራ ላይ አሁን ውሳኔ ላይ ነው። በዚህ ነገር ላይ ወደ ህግ ተጠያቂ የሚሆኑበት መንገድ አልተመቻቸም ነው አይደል ጥያቄው? እና እሱ የሚስተካከልበት ሁኔታ ቢመቻች ጥሩ ነው። መልካም። ስለ ሐሰተኛ መረጃ ይሄንን ካልን ወደ ቀጣዩ ጉዳይ ነው የምናልፈው። ያው ቀጣዩ ጉዳይ ባለፉት ሳምንታት በፕራይም ትንታኔ ይዘናቸው ከቀረብናቸው ውስጥ በተከታታይ የተነጋገርንበት ጉዳይ ነው። የኢትዮ ሱዳን ጉዳይ ነው። እንግዲህ የኢትዮ ሱዳን የድንበር ውዝግብ አሁንም እልባት አላገኘም። ኢትዮጵያ በበኩሏ ዲፕሎማሲያዊ መንገድ እንደሚያዋጣ በጽኑ አቋም እየተጓዘች ነው። ነገር ግን ያንን ለማድረግ ደግሞ ሱዳን አሁን ካለችበት ወደ ኢትዮጵያ ድንበር የገባችውን የያዘችውን መሬት ለቃ ወደ ቀደመው ስፍራ እንድትመለስ በተደጋጋሚ ኢትዮጵያ ጥሪ ያቀረበች ነው። እንግዲህ የኢትዮጵያ መረጋጋት ለቀጠናው ሰላም ለቀጠናው መረጋጋት ወሳኝ በመሆኑ ኢትዮጵያም ትልቅ ሀገር፣ ባለ ብዙ ሕዝብ ሀገር፣ ከታሪካዊ ኃላፊነትም አንጻር በዲፕሎማሲያዊ መንገድ መፍትሄ እንዲያገኝ ተደጋጋሚ ግፊት እየተደረገ ነው። ከሱዳን በኩል ግን ያለው ምላሽ ከዚህ በተቃራኒ ነው። የሱዳን ዜና ኤጀንሲ ወይም ሱና እንደዘገበው ከሆነ ሱዳን የያዘችውን መሬት ስንዝር ያህል እንኳን አለቅም የሚል አይነት መፈክር ይዛለች። ዘገባው እንደሚያሳየው እንግዲህ የሱዳን ከፍተኛ የመከላከያ ኃላፊ ሜጀር ጀነራል ሃይደር አልቲራፊ ሱዳን
ከኢትዮጵያ መልስ አይወሰደችውን መሬት ምንም ታክል ኢንች እንኳን አሳልፋ አትሰጥም የሚል ነገር ተናግረዋል። እንደውም በስፍራው ወታደራዊ ኃይል ምልመላ እየተደረገ መሆኑን ነው የሀገሪቱ መንግስት ሚዲያ የዘገበው። ኢትዮጵያ በበኩሏ ለመግባባቱን በድርድር ለመፍታት ሱዳን ያያዘችው መሬት ለቃ ወደ ቀደመው ቦታ እንድትመለስ አቅጣጫ አስቀምጣለች። እንግዲህ ሱዳን ደግሞ ይህንን መቀበል አልፈለገችም። ይሄ ሁኔታ አሁንም ድረስ አንደጋጋሪ እንደሆነ ቀጥሏል። ግን በኢትዮጵያ በኩል የተለያዩ ዲፕሎማቶች ያለውን ጉዳይ ለዓለም አቀፉ ማህበረሰብ እንዲሁም ለቀጠናው ሀገራት የማስረዳቱን ስራ አጠናክረው ቀጥለዋል። እነሱ ነው እንግዲህ የሱዳን ጉዳይ በተለይ ደግሞ በፕራይም ትንታኔ እዚህ ጠረጴዛ ላይ ማምጣት ከጀመር አንድ 4-5 ሳምንት የሆነ ነው። ጉዳዩ የሱዳን አልፋ በአልፋ ሽካ በኩል ያለውን ኢትዮጵያ ለረጅም ዘመን ዜጎቿ ሲያስተዳድሩት ሲያርሱት የነበረው መሬት 40-50 ኪሎ ሜትር ተሻግራ መታ ያንን መሬት ተቆጣጠርኩ ካለችበት ሰዓት ጀምሮ ፕራይም ትንታኔም እየሰራው ይገኛል። እንግዲህ ከዚህ ጋር የተያያዘው ጉዳይ ብዙ ጊዜ ያነሳ ነው። ሱዳን ምንን ተመክታ ምንን ምክንያት አድርጋ መጣች የሚለውን ነገር አይተናል ከዚህ በፊት። በተለይ ደግሞ የኢትዮጵያ የውስጥ አለመረጋጋት የሱዳን በኢትዮጵያ ላይ የሚወስደው አድቫንቴጅ አለ ብላ መምጣቷንና በዛ አካባቢ የሚኖሩ ገበሬዎችን እቃቸውን የእርሻ እቃቸውን የተለያዩ ጉዳይ ማድረጓን ይሄ ደግሞ ኢትዮጵያን ሕዝብ ማስከፋቱን ይታወቃል። ግን አሁን እንደ መንግስት ኢትዮጵያ ቀደም እንዳለው እየተከተለች ያለችው መንገድ ፍጹም ሰላማዊ በሆነ መንገድ በጠረጴዛ እንዲፈታ ፍላጎት አላት። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲም ለተለያዩ ዓለም አቀፍ መረጃ ተቋማትም የሚሰጡት ይሄንን ነው። በመግለጫም ያሳወቁት ይሄንን ነው። ድርድር እንፈልጋለን፣ ሰላማዊ ድርድር ይፈልጋል። ይህን ሰላማዊ ድርድር ለማምጣት ደግሞ ሱዳን ቀድሞ የነበረችበት ድንበር መሄድ አለባት ብለዋል። እንግዲህ ቅድም እንዳነሳሽው የጄኔራል ሃይደር በዚህ በገዳሪፍ አካባቢ ተገኝተው ለፋላታ የሚባለው ትራይብ ከዚህ ጎሳ አካባቢ ሰዎች ለመከላከያ ኃይላቸው ለሱዳን መከላከያ ኃይል ድጋፍ ነበረ። ያን ድጋፍ በተቀበሉበት ሰዓት እንግዲህ ልጆቻችሁን ቀስቀሷቸው፣ አነሳሷቸው፣ ወጣቶች ድንበራቸውን መጠበቅ አለባቸው የሚል ንግግር አድርገዋል። ይህንን እንድምታ እንግዲህ አንዳንዶቹ ተንታኞች የሱዳን ህዝብ ወጣቱ ከኢትዮጵያ ጋር የሚደረጉ እሰጥ አገባዎችንና ሽኩቻዎችን ሱዳናውያኖች እንደማይፈልጉ፣ ምክንያቱም ሱዳን ዛሬ ወደ ኢትዮጵያ ድንበር መታ አለኝ ከምትለው መሬት ይልቅ ለዘመናት ሱዳኖች የሚያቀነቅኑት መሬት በግብጽ የተወሰደውን ሀሊያ በመሬት ነው ብለው ያስባሉ ትላልቆቹ የመረጃ ተቋሞች እና ተንታኞች በተለይ ደግሞ። እና ስለዚህ ዛሬ ላይ እንግዲህ የሱዳን ወጣት ሌላውም እንደ ፋላታ አይነት ጎሳ ብቻ ሳይሆን ሌላውም ጎሳ እንደዚህ አይነት ድጋፍ እንዲያደርግ ወጣቶቹ ደግሞ የሱዳን ወታደር እንዲቀላቀሉም እያሉ ይገኛሉ። ከዛ በፊት የዚሁ ይሄ ሰውዬ እንግዲህ አልቡርሃን ወደ አልፋሽካ የያዙት መሬት ይምጣ ወደዛ አካባቢ ቀርቦ ይናገር አንድ ንግግር ተናግሯል። የሱዳን የሚሊተሪ ካውንስሉ መሪ ጄኔራል አልቡርሃን እንግዲህ እናንተ ባለፈው ማንስተነዋል አጀግኗቸው ይሄ ሞቲቬት የሚያደርግ ንግግር ከተናገሩ ከዛ ከተናገሩ በኋላ ይሄ መሬት በታሪክም በምንም የኛ እንደሆነ ሱዳን እንደምትኮራባቸው አይነት ንግግርና አሁን ደግሞ የጄኔራል ሃይዳን ንግግር አንድ ስንዝር መሬት እንኳን እንደማያገኙ የዲና ሙፍቲን መግለጫ ተከትሎ የመጣ ሌላ መግለጫ ነው ይሄ። አምባሳደር ዲና ሙፍቲ ይሄን መግለጫ ከመስጠታቸው ከሰጡ በኋላ ደግሞ በዚሁ አካባቢ ላይ ጄኔራል ሃይዳር ምን ብለዋል? እንግዲህ አልፋሽካን ወደ ልማት ወደ ማብልጸግ ስራ እየሰራን ነው፣ ድልድይ እየሰራን ነው፣ መንገድ እየሰራን ነው። ስለዚህ ቀጠናውን ወደ ልማት እናመጣዋለን። ይሄ ማለት እንግዲህ ተሰለፉ ማለት ነው። ሌላው ደግሞ እነዚህ ጉዳዩን ህጋዊነት የማላበስ ሱዳን ዛሬ ላይ ሰው በር ከፍታ መታ የያዘችው ድንበር የኔ ነው በሚል ብቻ አይደለም ዓለም አቀፉ ማህበረሰብና ከሷ ወገን ካሉ ሰዎች ጋር እንዲረዱ የምፈልገው ምንድን ነው፣ ህጋዊ መሬቴ ነው። ኢትዮጵያ የውስጥ ቀጠናዋ ጉዳይ አለ፣ የውስጥ ጉዳዩ አለ። ከዛ ውጭ ደግሞ የሱዳን ህዝብ ጋር ያለን
ተሰስር ወዳጃዊ ታሪካዊ ሆነ ግንኙነታችን እንዳይበላሽ እንዳይጠለሽ ነው። ይሄንን በተመለከተ እነሱ ደግሞ ያደረጉ ያሉት ህጋዊ የማስመሰል ስራ እየሰሩ ነውና ሌሎች ጉዳዮችንም እናነሳለን። እስኪ አሁን እንግዲህ በስፍራው ላይ የሱዳን ወታደሮች ገብተው በኢትዮጵያ በአካባቢ የሚኖሩ አርሶ አደሮች ላይ ያደረሱት ጉዳት፣ የንብረት ውድመት፣ የደረሰው ሰዎች ላይ የደረሰው ጉዳት አለ። ግን ህዝቡ አሁንም ድረስ ያው ድንበሩ እንዲከበርለት ይፈልጋል። ኢትዮጵያዊ ቀደም ሲልም ስናነሳው እንደነበረ በሉዓላዊነት ጉዳይ የሚደራደር አይደለም። ሆኖም ግን ቀደም ያነሳ ነው የኢትዮጵያ ከታሪካዊ ኃላፊነት አንጻር የያዘችው መንገድ የተፈጠረው ውዝግብ በድርድር እንዲፈታ ከፍተኛ ጫና ስታደርግ ነበረ። አሁንም ያንን ጥሪ በተለያየ መንገድ እያስተላለፈች ነው። ሆኖም ግን የአካባቢው አርሶ አደሮች ከአካባቢው ተነስተው ከንብረታቸው ተነስተው ለቀው ነው ያሉት። ይሄ ከፍተኛ ችግር ነው። ነገር ግን መንግስት እየሄደበት ያለው መንገድ እልባት ሊያስገኝ ይችላል በሚል ህብረተሰቡ ያንን እየተጠባበቀ ነው የሚገኘው። ስለዚህ ቀደም ሲልም አምባሳደር ዲና ሙፍቲ በተደጋጋሚ እንደገለጹት በኢትዮጵያና በሱዳን ድንበር አካባቢ ያለው ውዝግብ ወይም እዛ አካባቢ ያለው ችግር ከመቶ ዓመት በላይ ያስቆጠረና ቀደም ሲል ሱዳን በእንግሊዝ ቀኝ ግዢ በነበረችበት ወቅት በእንግሊዛዊው መሐንዲስ የተከለለው ድንበር ትክክለኛ እንዳልሆነና እሱን ለመፍታት ተደጋጋሚ ጥረቶች እየተደረጉ እያለ በቅርቡ የተፈጠረው ችግር ወታደራዊ ኃይሉ ከዛ አካባቢ በመነሳቱ ሱዳን ያንን ቀዳዳ ተጠቅማ በአካባቢው ላይ አሁን እያደረገች ያለችውን ድርጊት ልትፈጽም ችላለች። ሆኖም ግን እዛ አካባቢ ያለው ችግር በዲፕሎማሲ መንገድ እንዲፈታ ብዙ ጥረቶች እየተደረጉ ነው። ኢትዮጵያም ያንን ግፊት ታደርጋለች። ግን ደግሞ ቅድም አንስተናል፣ ሱዳን ላደረገችው ድርጊት ኢትዮጵያ ወዲያውኑ አፋጣኝ ምላሽ ለመስጠት አቅቷት እንዳልሆነ፣ ነገር ግን እንደ ትልቅ ሀገር እንደ ሉዓላዊ ሀገር ቅድሚያ መስጠት ያለባት ለሰላም ድርድር ስለሆነ ነው ያንን የሰላም ድርድር እያቀረበች ያለችው የሚል ነገር በሳምንታዊ ተደጋጋሚ መግለጫቸው አንስተዋል። ይህንን ደግሞ ሱዳናውያን እንደ መለሳለስና እንደ ፍርሃት ማየት የለባቸውም የሚልም ምላሽ ሰጥተዋል። ሆኖም ግን ሱዳን አሁንም ድረስ በሱዳን ውስጥ ያለው አለመረጋጋት የተለያዩ ባለስልጣናት እየመጡ በስፍራው ላይ የሚያንጸባርቁት ነገር በራሱ ጉዳዩ ተገቢውን ልባስ እንዳያገኝ አድርጓል። በሀገሪቱ ውስጥም አንድነት የለም። የተለያየ ሲቪል ወይም ከህብረተሰቡ የወጣው መሪ እንደገና የጦር መሪ እነሱ ራሳቸው በየጎራቸው የሚያደርጉት ሽኩቻ አለ። ያም በራሱ ሌላ ችግር ነው። ይሄ ጉዳይ መፍትሄ እንዳያገኝ ማለት ነው። ስለዚህ ጎረቤት ሀገራት በራሳቸው ጥረት ያደርጋሉ። ለምሳሌ ደቡብ ሱዳንን መውሰድ እንችላለን። ከዛ በፊት ግን ኢትዮጵያ ሱዳን በከፍተኛ ቀውስ ውስጥ በነበረች ጊዜ ኢትዮጵያ ያበረከተችው አስተዋጽኦ ሱዳናውያንም አይዘነጉትም፣ ያው ዓለምም ያውቀዋል። ሱዳን የተረጋጋች እንድትሆን ህዝቦቿ የውስጥ ሰላም እንዲኖር አስተዋጽኦ ነበራቸው። ጠቅላይ ሚኒስትር አብይ አህመድ በሱዳን በነበራቸው ቆይታ ከህዝቡ የነበረው ምላሽ ለኢትዮጵያ ከፍተኛ ነበር። አሁንም ቢሆን የኢትዮጵያና የሱዳን ህዝብ ታሪካዊ ትስስር ያለው የቆየ ወዳጅነት ያለው ከ1600 ኪሎ ሜትር በላይ ቦርድ የምንዋሰን አብረን ስለዚህ ጠንከር ያለ ግንኙነት ያለው ነው። እዛ አካባቢ የተፈጠረው ነገር የሱዳናውያንና የኢትዮጵያውያን ጉዳይ አይደለም፣ የጥቂት ወገኖች እንደሆነም ዛሬ እንደውም እኮ ከመንግስትም አልፎ ህዝቦች ለራሱ ይህንን ጉዳይ ምን አይነት አሻጥር ምን አይነት ሴራ እንዳለ የሚረዱበት ሁኔታ መቼም ትንሽ ወደ ሶሻል ሚዲያውም እንኳን ብንገባ ሱዳኖች ምን እያሉ እንደሆነ መቼም ይሄ ነገር ጥናት ተጠንቶ ሳይሆን አንድ ሁለቱን ብናይ ለምሳሌ ማምጣት ይቻላል። እንደተባለው የጠቅላይ ሚኒስትር አብይ አህመድ አስተዳደር እና የኢትዮጵያ ህዝብ ለሱዳን ሰላማዊ መሆን ያደረገውን ነገር ሱዳኖች ይረዳሉ። የኢትዮጵያን ባንዲራ ወይም ደግሞ
ሰንደቅ አላማ በካርቱም አደባባይ ላይ ሲውለበለብ ያየንበት ዘመን አሁን በዚህ አመት ከዚህ አመት በፊት የነበረ የቅርብ ጊዜ ታሪክ ነው። እንግዲህ አሁን የሱዳን ሲቪል አስተዳደርና የመከላከያ ወይም ወታደራዊ ስብስቡ የተጣረሰ አቋም ላይ ይገኛሉ። አብረው ሊቀጥሉ የማይችልባቸው ብዙ ሁኔታዎች ሊኖሩ ይችላሉ። እንግዲህ የዜናው ትክክለኛነት ባይረጋገጥም የሐምዶክ አስተዳደር ምን ያህል እንደተዳከመ ማሳያው ትናንት ከትናንት ወዲያ የሱዳን ዋና ከተማ ካርቱም ምን ያህል በተቃውሞ እየተናጠች እንደሆነ ይታወቃል። የካርቱም ህዝብ ዛሬም ሲቪል አስተዳደር ይፈልጋል። ካልበለዚያ ግን ኦማር አልበሽርን ቢያስወግድ ድጋሚ ሌላ ኦማር አልበሽርና የሱ ሰዎች ናቸው አሁንም እየመጡ ያሉት የሚል ትንታኔዎች አሉ። ሌላው ደግሞ ከዚህ ጀርባ ሆና ዋናውን ጉዳዩን እየገፋች ያለችውም እንግዲህ ሌላ ሀገርና ሌላ እጅ እንዳለበትም የሚያሳዩ ጉዳዮች ማንሳት ይቻላል። አምባሳደር ዲና ሙፍቲ ትናንትና እንደውም በግልጽ ከአረቢያ ጋር የቴሌቪዥን ኢንተርቪው ቆይታ ነበራቸው። ሰፊ የሆነ በዜና ወጃ የአልአረቢያ ዜና ወጃ ላይ ነው ለ10ና ከ10 ደቂቃ በላይ የቆዩት። እንግዲህ ለግብጽ ለሱዳን ህዝብ ዛሬ መንግስቱ ወይም ደግሞ ሱዳን አስተዳድራለሁ እያለ የሚገኘው መንግስት በኢትዮጵያ ላይ የሰራውን ግፍ በግልጽ ተናግረዋል። ምን እያደረገ እንደሆነም የሱዳን ህዝብ የሱዳን ወንድምና እህቶቻችን እንዲረዱልን እንፈልጋለን ብለው አቋማቸውን ተናግረዋል። እንደዚህ አይነት ስራዎች፣ ትላልቅ ስራዎች በተለይ ደግሞ የአረቡ ዓለም ሚዲያዎች የሱዳን ህዝቦች አሁንም የመጡበት መንገድ ምን ያህል ሴራ እንዳለው የሚያሳይ ስራ መስራት ከኢትዮጵያ መንግስት ይጠበቃል። በይበልጥ መሰራት አለበት። እንግዲህ የጎረቤት ሀገራትን ጉዳይ ማየት እንችላለን። ለምሳሌ የደቡብ ሱዳን የደህንነት ሰዎች የሳልቫኪር አማካሪ በትናንትናው ዕለት ከኢትዮጵያ በዚህ ሰሞን ከኢትዮጵያ ደህንነት ኃላፊዎች ጋር ቆይታ ነበራቸው። የሳልቫኪርን ልዩ መልእክት ለጠቅላይ ሚኒስትር ወይም ደግሞ ለኢትዮጵያ መንግስት ነጋትሉክ የደቡብ ሱዳን አማካሪዎች እንዲሁም ደግሞ የደህንነት ቢሮ ዳይሬክተሩም መጥተዋል። ከዚህ በፊት ደግሞ እንዲሁ ካርቱም ተገኝተው የአሸማጋይነት ሚናውን እኔ ልወጣው እያለች ትገኛለች ደቡብ ሱዳን። ይሄ ጥሩ ነው። በቀጠናው ላይ መፍጠር የሚቻለው ሰላም እንዲመጣ የሚፈለገውን ሰላም ሀገራት ከትናንት ወዲያ የሄዱበት አንዱ ጎረቤት ለአንዱ ወዳጅ ሳይሆን ደመኛና ሴረኛ ሆኖ የሚቀጥልበት ዘመን ያለቀለትም ይመስላል። ይህን ደግሞ ማየት የምችው ከኢትዮጵያ ስፋት አንጻር፣ ከኢትዮጵያ ሕዝብ ብዛት አንጻር፣ ከኢትዮጵያ ኢኮኖሚ ከቀጠናው ኢኮኖሚ ጥንካሬ አንጻር፣ ከኢትዮጵያ ታሪካዊ ሀገረ መንግስትን ከመገንባት አንጻር ትናንት የምንሄድበትን መንገድ ትተነው ዛሬ ላይ የምንሄድበት ታጋሽነት በቀጠናው ልማት እንደሚያስፈልግ ማሳያ አንዷ ኢትዮጵያ መሆን ትችላለች። ምክንያቱም ይህንን ያክል ድንበር ተወስዶብሽ መጀመሪያም ብለነዋል እኮ ሀገሬው ለራሱ ከመንግስት ጋር እኩል ሆ አላለም። ታጋሽነት በህዝብም ደረጃ መምጣቱን ማሳያ ነው። በተለይ ያየ ነው ያው የሱዳን ፖስትን ነው። የደቡብ ሱዳን ፕሬዚዳንት የደህንነት አማካሪዎች እዚህ ኢትዮጵያ ውስጥ ተገኝተው እንዳልከው ምንድን ነው የእሳቸው ጥሪ ከዚህ በፊትም ተነስቷል። የአፍሪካን አሁን የተያዘው የፓን አፍሪካኒዝም መርህ ነው። የአፍሪካን ችግር በአፍሪካውያን የመፍታት ነው። ስለዚህ በሁለቱ ሀገራት እህትማማች ሀገራት መሆናቸው የተፈጠረው የድንበር ውዝግብ በሰላም እንዲፈታ ፍላጎታቸው እንደሆነ በደህንነት አማካሪዎቻቸው የብሔራዊ ደህንነት አገልግሎት ዳይሬክተር እነ ጀነራል አኮልኩን ኢትዮጵያ ውስጥ ነበሩ። እንግዲህ ውይይት አድርገዋል። ለማደራደር ፍላጎታቸውን አሳይተዋል። ጥሪ አቅርበዋል። ጥሩ ነው የቀረበው ሀሳብ። ለጋራ ጥቅም ነው፣ ለቀጠናው ሰላም ነው። አስተዋጽኦ ጥሩ ነው። እዛው ወደ ሱዳን ስንመለስ ፋይናንሻል ታይምስ ነው የዘገበው ሱዳን በአባይ ወንዝ ላይ 18 ኪሎ ሜትር የሚረዝም ቦይ በመስራት ወደ 170,000 መሬት በመስኖ ለማልማት እቅድ መያዟን ልታለማ እንደሆነ ዘግቧል ፋይናንሻል ታይምስ። እንግዲህ ይሄ በራሱ በሰሜን ምስራቅ ሱዳን ኑቢያ እጅግ ሰፊ በረሃማ ስፍራ አለ። ዳል በተሰኘ ግሩፕ ነው የሚለማው። አካባቢው ሰፊ በረሃማ ቢሆንም ወደ አረንጓዴ የመቀየር ስራ እየተሰራ እንደሆነ ነው በምስል አስደግፎ ያሳየው። ለዚህ ደግሞ በዋናነት አባይ አለን የሚል
አባ ያለ ሌሎችም ወንዞች አሉ። ማድኖችን እንጠቀማለን። አዎ። እና ይሄ የመስኖ ልማት ደግሞ የሚለማው በአረቦች ነው ይታወቃል። እዛ አካባቢ ላይ ሰፊ በግብጽና በሱዳን ውስጥ ሰፋፊ የግብርና ስራዎች እንደሚሰሩ አረቦች። ስለዚህ እንግዲህ ከዚህ ጀርባ ይሄንን ስራቸውን እየሰሩ ስለሆነ ግን ጉዳዩ ለዚህ ያይሽ ነው አይደለ? ኢትዮጵያ መንግስት ወይም ደግሞ ኢትዮጵያ እንደ አባይ 86% ውሃ ምንጭ ሀገር ሳትታይ አላማከሯትም በዘፈቀድ በሚፈልጉበት ቦታና በሚፈልጉበት ጊዜ ልማቶችን ምን ያህል እንደሚሰሩ ይሄ ማሳያ ነው። የኢትዮጵያ መንግስት እንደ ከዚህ ቀደሙ ወይም ደግሞ እንደ ከዚህ ቀደሙ በታሪክም እንደሚታወቀው አንዱ መንግስት ላንዱ ጎረቤት አሻጥር ሲረኛ የሚለውን አካሄድ ምን ያህል እንደተወ ይሄ ማሳያ ነው። ትግስቱ፣ ቻይነቱ፣ ወደሰፊነቱ በአካባቢው ሰላምና ልማት እንዲረጋገጥ ከመፈለግ አንጻር እንጂ ሌላ ጉዳይ እንዳልሆነ ይሄ ትልቅ ማሳያ ነው። መንግስት አሁን በጀመረው የሚዲያ ዘመቻ አረብ ዓለምና ዓለም አቀፍ ማህበረሰብ እንዲያውቅለት ጉዳዩ ምን እንደሆነ በደንብ እንዲረዳው ስራ መሰራት አለበት ባይነን። መልካም። እንግዲህ ለሁሉም ለቀጠናው ለኢትዮጵያም ለሱዳንም ሰላምን እንመኛለን። ችግሮቹ በውይይት እንዲፈቱም ነው ፍላጎታችን እንደ ሀገርም እንደ ህዝብም። ተመልካቾቻችን ፕራይም ትንታኔ የዛሬው ርዕሰ ጉዳያችን በሐሰተኛ መረጃ ስርጭትና እንዲሁም በቀጠናው ዙሪያ ደግሞ የኢትዮ ሱዳን ድንበር የተመለከተን ጉዳይ በዚህ መልኩ ቃኝተናል። ከኛ ጋር ስለነበራችሁ እናመሰግናለን። ሳምንት በሌሎች ርዕሰ ጉዳዮች እንመለሳለን። ዘላለም መንዱና ነጻነት ጀማል በጋራ ነበርን። ጤና ይስጥልን።